እንደዚህ አይነት የሰብአዊ ስራዎችን ለመስራት መጀመሪያ የልብ ፈቃደኝነት ያስፈልጋል። ሌሎች ሰዎች የሚቸገሩትን ነገሮች መረዳት ያስፈልጋል። ይህንን ነገር ካስቀወቁ በኋላ ለተቸገሩ ሰዎችን መርዳት፣ ቀጥሎም ደግሞ ለወደፊት ፖሊሲ ሜኪንግ ቲም ውስጥ ገብተው እነዚህ ችግሮች እንዳይፈጠሩ ህግን የማውጣት፣ ፕሮሲጀሮችን የማጽደቅ፣ የውሳኔ መስጠት ኃላፊነት ደረጃ ድረስ ሊደርሱ ይችላሉ እና የወደፊት ችግሮችን እንዳይፈጠሩ የማድረግ አቅሙን ይኖራቸዋል ማለት ነው።